سيوم بالالو يما هوكسان سبسابيني اهون يمسطو مابراريا بتنانتنا ولت بقدس سينودوس يتسطاون وساني بتملكته يهونال انغدي بيتكسياناچين بزي وقت يقنونا تسات تكناونو باتال قدس سينودوس የቤተክርስቲያን ትልቁ ለዓላይ አካል ነው። የቅዱስ ሲኖዶስ ዋናው ኃላፊነቱ የቤተክርስቲያንን ዶግማ ቀኖና አስጠብቆ ለዘመናት እንዲኖር ማድረግ ነው። ስለዚህ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ ሐዋርያዊት ቀኖናዊትና ሕጋዊት ስለሆነች ዓለም አቀፍ ተቋም ስለሆነች እንግዲህ በደረሰው ችግር ላይ ቅዱስ ሲኖዶስ ውሳኔ ለማሳለፍ ከየሀገረ ስብከታቸው ቅዱስ ሲኖዶስ አባላት ብፁዓን ሊቃነ ጳጳሳት ተጠርተው መጥተዋል። በዚህም መሰረት ይሄ ጥር 14 ቀን ለተፈጸመው የቀኖና ጥሰት ጉዳይ ቅዱስ ሲኖዶስ ጥር 18 ቀን ተሰብስቦ መልአተ ጉባኤ ውሳኔ አስተላልፏል። ውሳኔው ይህንን የቀኖና ጥሰት ያከናወኑትን አካላት በማውገዝ ቤተክርስቲያን ከድቁና ጀምሮ እስከ ጵጵስና ድረስ የሰጠቻቸው ስልጣን ይዟል። እንግዲህ እግዚአብሔርም ህግ እንዲጠብቅ ለአዳም ህግ ጠብቆ እንዲኖር ይህንን ህግ በጣስ ጊዜ ሞት ሞት ትሞታለህ ብሎታል። አዳም ህጉን ጠብቆ በኖረ ጊዜ በገነት በተላ ነው በደስታ ኖሯል። ነገር ግን ህጉን በጣሰ ጊዜ ደግሞ እግዚአብሔር በተናገረው ቃል መሰረት ፈርዶበታል። እንደዚሁ ሁሉ አዳም ምንም እንኳን በስተቱ ቢፈረድበትም ከስተቱ በተጸጸተ ጊዜ ይቅርታ በጠየቀ ጊዜ ግን እግዚአብሔር ምሕረት አድርጎለታል። ስለዚህ ቅዱስ ሲኖዶስ ህግ በመጣሱ ውሳኔ ወስኗል፣ ውግዘት አካሂዷል። ነገር ግን ያጠፉ ሰዎች ደግሞ አንድም ነፍስ ቤተክርስቲያን እንደጠፋ ስለማይፈልግ በንስሐ በቀኖና እንዲመለሱ ጥሪ አድርጓል እና ማህበረ ቅዱሳን የቅዱስ ሲኖዶስን ውሳኔ አክብሮ ይቀበላል። ምክንያቱም ቅዱስ ሲኖዶስ የቤተክርስቲያን ህግ ተዛዝና ህግ አስጠብቆ መኖር የቤተክርስቲያን ለእለናን አስጠብቆ መኖር መመናኑ መንጋውን በተገቢ መንገድ መጠበቅ ኃላፊነት ስላለበት ይሄንን አድርጓል። እኛም ይሄን የቅዱስ ሲኖዶስ ውሳኔን በሙሉ ተቀብለን ለተግባራዊነቱም አስፈላጊውን ሁሉ እገዛ በልጅነት አስፈላጊውን ሁሉ መታዘዝ እናደርጋለን። ነገር ግን ማህበረ ቅዱሳን በዚህ ላይ ትልቅ አጽኖት የሚሰጠው ጉዳይ አለ። በተለይ ቅዱስ ሲኖዶስ እነዚህ በጥፋት የተወገዙ አካላት የቤተክርስቲያን አካላት ወደ በንስሐ እንዲመለሱ ተጸጽተው በቀኖና ቤተክርስቲያን ወደ አገልግሎት እንዲመጡ ያደረገውን ጥሪ ተቀብለው ከራሳቸው ልቅ ቤተክርስቲያናቸውን አስቀድመው ከራሳቸው ይልቅ የእግዚአብሔር ሕግና የቤተክርስቲያን ቀኖና ቀድሚያ ሰጥተው ስለዚህ ተጸጽተው እንዲመለሱና በይቅርታ ወደ ቤተክርስቲያናቸው እንዲቀላቀሉ በእውነት እኛም ትልቅ ፍላጎት እንዳለን ይህን መግለጽ ወዳለሁ። ማውክሳን በተለይ ይሄንን እንዲመጡ በማቀራረብ ጥሪ በማድረግ አስፈላጊውን ድጋፍ በመስጠት በኩል ጠንክሮ እንደሚሰራም በዚህ በኩል ማሳሰብ ፈልጋለሁ። ምክንያቱም ሰዎች እንዲድኑ እንዲመለሱ ከስተታቸው እንዲተረሙ ማድረግ አለብንና ማለት ነው። በዚህ አጋጣሚ እንግዲህ ለማህበሩ አባላት በአገር ውስጥ ላሉ በውጭ ዓለም ላሉ አጠቃላይ በማጉሳን አባልነት ባለው በማህበሩ መዋቅር ቤተክርስቲያን የሚያገለግሉ ሁሉ እንግዲህ ማህበረ ቅዱሳን በቅዱስ ሲኖዶስ ህጎቶለት በጠቅላይ ቤተክርስቲያን ስር ተዋቅሮ ቤተክርስቲያን የሚያገለግል ማህበር በመሆኑ የቅዱስ ሲኖዶስን ህግ ውሳኔ የማክበር የማስጠበቅ የማስፈጸም ኃላፊነት ስላለበት ይህንን የቅዱስ ሲኖዶስን ውሳኔ ሁላችሁም ተቀበላችሁ በእያላችሁበት ማዕከል ሀገረ ስብከት ካሉት የቤተክርስቲያን አካላት ጋር በጋራ እንድታስፈጽሙ በማህቁርሳን ስም ጥሪን ማቀረብ ወዳለሁ። እንግዲህ እግዚአብሔር አምላክ ቤተክርስቲያናችን እንዲጠብቃት የተሳሳቱም ከስተታቸው እንዲመለሱ ቤተክርስቲያንንም ህጓን ተዛዞን የሚያስከብሩ ጻን አባቶቻችንም ርቤና ጸጋ አድርጎ እንዲያቆይልን የቤተክርስቲያን ሰላም እንዲያጸናልን እመኛለሁ። አመሰግናለሁ። አንይትናት ቤተክርስቲያን አንይትናት ቤተክርስቲያን አንዲት ናት ቋንቋና ዘር ቀለም አይደለም።
ክርስቶስ በደሙ የመረ